ኢትዮፒካሊንግ እሺ ተመለሰናል አድማጮቻችን የውስጥ አቂ የመጀመሪያ ወራችን ግዛቸው ሊነግረን ነው በጉ ሲጠበቅ የነበረው ዝግጅት ዳግም ቀን ተቆረጠለት በጉ ሲጠበቅ የነበረው ዝግጅት የቱ ነው ለዚህ ዝግጅትስ የተቆረጠለት ቀን መቼ ነው የሚለውን ይነግረናል በጣም አይፍ በጣም ጥሩ ጊፍት ጎሰይ ተስፋዬና መሐሙድ አህመድ አደራ የሚል ሙዚቃ በጋራ ዘፍነው ጥሩ ተቀባይነት ያገኘ አሪፍ ሙዚቃ ነው ከአሪፍ ቪዲዮ ክሊፕም ተሰርቶለታል መሐሙድና ጎሰይ አደራ በሚለው ዘፈናቸው ሲያሜ አደራ የሚል የሙዚቃ ኮንሰርት ዘክለብ በተባለ ቤት ውስጥ ቦሌ ሃርሞኒ ሆቴል በታች ኮንሰርት ለማቅረብ ከሶስት ወር በፊት የፕሮግራም ተዘርግቶ ቀን ተቆርጦለት ነበር ይሁን እንጂ የኮንሰርቱ ቀን ሲዳረስ በአገሪቱ ውስጥ በነበረው ወቅታዊ ሁኔታ ምክንያት ኮንሰርቱ ለመሰረዝ ግድ ሆኗል በዚህ መሰረት ከሶስት ወር በፊት ዘክለብ ቅርታ ውስጥ ሊካሄድ የነበረው ኮንሰርት መሰረዙ ይታወሳል አሁን ግን በአገሪቱ ውስጥ ባለው ወቅታዊ ሁኔታ መልካም በመሆኑ ኮንሰርቱን ለማዘጋጀት ተገደናል ሲሉ አዘጋጆቹ ለኢትዮፒካሊንክ ገልጸዋል ይህ ኮንሰርት ጥር 21 ቀን ዘክለብ በተባለ ቦታ እዛው ቦታ ሊደረግ እንደሆነ እነዚህ አዘጋጆች ነግረውናል ወቅታዊ የመግቢያው ዋጋ ገና አልተቆረጠለትም እንደገር ግን መሐሙድና ጎሳዬ ቀደም ሲል ከፕሮግራሙ አዘጋጆች ጋር በገቡት ውል ስላልተሰረዘና ነባርም ስለሆነ ኮንሰርቱ ሊደረግ እንደሆነ ነግረውናል ከዘፋኞቹ መካከል አንዱም ጎሳዬ ተስፋዬን ስለ ቀጣይ ስራው ቀን ጠይቀነው ማረጋገጫ ሰጥቶናል የፈረንጆቹ የመጀመሪያው አልመጨረሻ ማለትም በእኛ ጥር 21 ቀን ፕሮግራሙ እንዳለ ተነግሮኝ እየተዘጋጀ ነው ሲል ማረጋገጫ ሰጥቶናል ስለዚህ የጥንዱ የመሐሙድና ጎሳዬ ጥምረት የሚታይበት አደራ ኮንሰርት በዘክለብ እየተጠበቀ ይገኛል በጣም እናመሰግናለን ግዛቸው ስለዚህ የመሐሙድና የጎሳዬን ቆንጆ ሙዚቃ አደራን ደሞ አድምጠን ስንመለስ ለታላቅ አላማ ዝነኛና ስመጥር አርቲስቶች ሊሰባሰቡ ነው ለታላቅ አላማ የሚሰባሰቡት አርቲስቶች ስነማናቸው አርቲስቶቹ የሚሰባሰቡበት ታላቅ አላማ ምን አይነት ነው የሚለውን ደሞ ይነግረናል ኢትዮፒካሊንክ ተመለስን አድማጮቻችን ኢትዮፒካሊንክ የኢትዮጵያ ምሽት ሰዓታችን ላይ ነው ያለነው ገና እስከ 6 ሰዓት ድረስ ደግሞ ብዙ ጉዳዮችን ይዘን አብረናችሁን ቆያለን መጀመሪያ ዙር ጋር ግን እናማሙቃለን አዎ ምናልሳቸው ጉዳዮች አሉ ግን በኋላ ላይ ግዛቸው የሚነግረን ደግሞ ወሬዎች አሉ ስለዚህ እነሱን እናስተዋውቅና በኋላ ምናልሳቸው ማለት ነው ከዛ ወሬ አልከው ጉዳይ መግባት እንችላለን እሺ በጉጉት ሲጠበቅ የነበረው ዝግጅት ዳግም ቀን ተቆረጠለት በጉጉት ሲጠበቅ የነበረው ዝግጅት የቱ ነው ለዚህ ዝግጅት የተቆረጠለት ቀንስ መቼ ነው ሌላኛው ደግሞ የሚነግረን ወሬ ዝነኛና ስመጥር አርቲስቶች ለታላቅ አላማ ሊሰባሰቡ ነው ለታላቅ አላማ የሚሰባሰቡት አርቲስቶች እነማን ናቸው አርቲስቶቹንስ የሚያሰባስባቸው ታላቅ አላማስ ምን አይነት ነው የሚሉትን ወሬዎች በኋላ ላይ ይነግረናል እስከዛ ግን ምናነሳቸውን ነገሮች መቀጠል እንችላለን እሺ ካለን ጀመር እንችላለን ነው ከየት እንደ እስቲ ቅድሚያ ነገ እስካሁን ግዛሽ ብዙ አሳተፍከኝ ይሄን ሳምንትና ከዚህ ሳምንት በፊት በነበሩት ጊዜ ውስጥ ጉንፋን መሰል ወረርሽኝ በመላ ኢትዮጵያ ሊባል በሚችል መልኩ ተንሰራፍቶ እንደነበረና በርካቶችም እንደተያዙ የህብረተሰብ ጤና ኢንስቲትዩት ትናንትና ታህሳስ 2 ቀን ባወጣው ማብራሪያ ገልጾልናል ስለዚህ ይሄ ወረርሽኝ የጉንፋን መሰል ወረርሽኙም ላይ ማብራሪያ ሰጥቷል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በኮቪድ-19 ዓለም በኮቪድ-19 ወረርሽኝ አሳሳቢ ሁኔታ እንደተመታ ይታወቃል እና እኛ ሀገር ይሄ ወረርሽኝ ከሚመረመሩ ሰዎች በሚወሰድ ናሙና ስርጭቱ እየጨመረ እንደሆነ ለማወቅ ተችሏል ነው የሚለው የጤና ሳይንሱ ማብራሪያ
በዚህም ባለፉት 15 ቀናት ብቻ በኮቪድ የተያዙ ሰዎች ቁጥር በአንድ ቀን ውስጥ እስከ 25 በነዚህ ቀደ በተደረገው ምርመራ 2% ያዙ የነበሩ ሰዎች ከ59 እስከ 86 በመቶ ፐርሰንቱ ከፍ እንዲል ሆኗል። በነበረው ምርመራም 55562 ሰዎች ውስጥ በተደረገ ናሙና 25191 ያህሉ ቫይረሱ እንደተያዘባቸው ወይንም እንደተገኘባቸው ገልጿል። ይሄ የህብረተሰብ ጤና ሳይንስ ያወጣው ማብራሪያ። ስለዚህ በሽታው ይሄ ዓለም ላይ እንትኑን ቀይሮ የመጣው ነው አይደለም ሲባልም ነበረ። ነገር ግን እሱ ነው ለማለት የተለያዩ ስራዎች እየተሰሩ ነው። መደረግ ያለበት ጥንቃቄ ቁጥሩ በተለየ መልኩ እንዲደረግ የህብረተሰቡ የተሰበሰቡበት ቦታዎች ሲሄድ የአፍንጫ መሸፈኛ እንዲጠቀም። ከዚህ በፊት ደግሞ ላልተው የነበሩ ህጎች ነበሩ። በዚህ በኮሮና ምክንያት ለምሳሌ የምግብ ቤት ውስጥ ስንቀመጥ ከሶስት ሰው በላይ አይቻልም ነበር። አሁን ግን ቅጣት እንደሚጀምርም ከዚሁ ጋር ተያይዞ ታክሲ ላይ፣ ትራንስፖርት ላይ እነዚህ ነገሮች ተግባራዊ እንደሚደረጉ ተገልጿል። ዋናው መፍትሄው ግን ከመጠንቀቅ ጎን ለጎን ክትባቱን መውሰድ ነው። ክትባቱን የወሰዱም ያልወሰዱም ሰዎች ላይ ይሄ ነገር ተከስቷል። መውሰዱ ደግሞ የበለጠ ጠቃሚ ስለሆነ ያን እንዲያደርጉ ምክሩን ለግሷል። በጣም ትክክል። እኛም ሀገር ብቻ ሳይሆን በእርግጥ በዓለም ላይም በጣም ወረርሽኙ ተሰራፍቷል እና እንደ አዲስ ነው። አሜሪካ እንደ አዲስ እየተነሳ ነው። ብዙ በረራዎች እየተቋረጡ ነው። ብዙ በዓላት የሚከበሩባቸው ቤተ እምነቶች ስለዚህ ብዙ ክፍት ያደረጉ ሀገራትም በድጋሚ ያደረጉት ነው። የእኛም ደግሞ በጣም በሚያስደነግጥ ሁኔታ ነው አይደለም? ሁሉም ተያዝኩ ማይል ሰው የለም። ተመሳሳይ ስሜት ነው ያለው። የድካም ነገር አለ። እንደዚህ ብዙ የተገለጡት ጉዳዮች ማለት ነው። ያው ጥንቃቄው አሁንም ይቀጥል ማለት ነው። እሺ፣ ሌላ ጉዳይ ምንቴ? ያው ዜና አረፍቱ ነው። የደቡብ አፍሪካው ተዋጊው ኬስ ዴዝመንድ ቱቱ ማረፍ ነው በጣም እየነገረ የነበረው። ያው ትልቅ ሰው ናቸው። በተለይ ከአፓርታይድ ጋር እስከ ኖቤል ሽልማት ድረስ ሲሄዱ በሰላም ነገሮችን መታገል፣ በይቅርታ እንደ ሀገር ብዙ ነገሮችን ማለፍ እንደሚቻል ያሳዩ ሰው ናቸው። እሳቸው ላይ በህይወታቸው ላይ ብዙ ዶክመንታሪ ተሰርቷል፣ ፊልሞችም ተሰርቷል። ያው በጣም የሚታወቀው ፎርጊቨን የሚለው ፊልም ነው ፎርስ ፒትከር የሚሰራበት ማለት ነው። እና እንዴት ምን አይነት ነገር ውስጥ እንዳለፉ ነገሩ ያለፉበት እንዴት አስቸጋሪ እንደነበረ በጣም የሚሰለጥን ነገር ነው። አድማጮችን ቢያዩስ በጣም አሪፍ ይሆናል። ታሪኩን በደንብ ለመረዳት ሰው ልብ እንዴት አይነት እንደሆነ እስኬት ድረስ እንደሚኬድ የደረሰባቸውን ጭካኔ በትክክል ጭካኔውን እንዴት ሰውን ማለት ይቅርታ አይደረግም ብለህ የምታስበውን ነገር ነው በይቅርታ ማለፍ ይቻላል ያሉት። ከዛ ውጭ ደግሞ የተቀበሩበትን መንገድ ደግሞ ትንሽ አነጋጋሪ መዋል አኳሜሽን በሚባለው ነው የተቀበሩት። እስከዛ የምናውቀው ወይ ኖርማል መቀበር ነው ወይ ደግሞ መቃጠል የሚለው ነው። ይሄኛው ፕሮሰስ ደግሞ ውሃ ውስጥ ነው። ሰውነታችን ውሃ ውስጥ ይደረግና እዛው ስጋውም አጥንቱም ይሟሟል እዛ ውስጥ። ከዛ በኋላ እንደ የሰውየው ፍላጎት ወይ የሆነ ቦታ ይቀመጣል፣ አሊያም ደግሞ እንደ ማዳበሪያነት ተደርጎ ለእጽዋት ወይ የተለያዩ ነገሮች ይደረጋል። እና እንደውም በቀብ ሲያርፉ ራሱ ለዓለም መልካም ስራ ሰርተው ነው ያለፉት፣ ዓለምን ለመጠበቅ እንደዚህ በሚል ማለት ነው። እና የእሳቸውም በጣም አነጋጋሪ ነበር። አዎ፣ ሌላ ዛሬ ቅድም የነገረ ነበር እሳቸው የ2022 መጀመሪያ ነው ዛሬ የነሱ የመጀመሪያ አመት ማለት ነው ቀኑ የአውሮፓውያን የአውሮፓውያን 2022ን አንድ ብለው ጀምረዋል። እና ይሄ ልክ አመት ሲመጣ አንዲት የቡልጋሪያ ሴት አይነ ስውር ሴት ናት። በእርግጥ በህይወት የለችም። ከ50 ምናምን አመት በፊት የሰጠቻቸው ትንበያዎች አሉ እና ሁሌ መነጋገሪያ ይሆናሉ። እኛም በየአመቱ እናነሳቸው ነበር እና በጣም ማይገመቱ የሚባሉ በደንብ ስኬታማ የሆኑ ነገሮች ማለት ነው። ልክ እሷ አዲስ አመት ሲመጣ ሰዎች ምን ብላ ነበር፣ ምን ተንብያ ነበር የሚለው
ጠብቀው ያገጣጥሙታል ያዩታልና ለምሳሌ እስከዛሬ ከተነበያቻቸው ከሆነት ጉዳዮች ለምሳሌ አንደኛው የስላይስ አሸባሪ ቡድን የተነበያቹ በጣም በትክክል የሆነ ሆኖ ታይቷል። እንግዲህ ከ50 ምናምን በፊት የተነበየትም በያ ነው ማለትቹ እዚያው መገመት ይችላል። አሁን ያ እንደምናቀለው ሳይሆን የዛኔ ብዙ ነገር ባለበት ጊዜ ከጨረቃጋ ጉዞ በተያዘ እሱ አይተነበየቹ ነገር ነበር። አሁን የጨረቃ ጉዞ እንዴት ቀላል እንደሆነ ያያየን ነው አይደል? ዜናዎች ላይ የቸርኖቤል አደጋ እሱንም እንግዲህ በጣም ትልቁም ይባላል አስከፊው አደጋ ነው እሱንም የተነበየሽናት። የመስከረሙም ጥቃት እሱም የተነበየሽናት። የሶቪየት ህብረት መበታተን እሱም ተንበያ የሆነበት ነው። በዚህ አመት ካነሳቻቸው ሐሳቦች እንግዲህ በዚህ በፈረንጆቹ አመት ይሆናሉ የተተባሉት በጣም ከፍተኛ የሆነ የመሬት መንቀጥቀጥ በብዙ ሀገራት ላይ ይታያል ብላለች። የጎርፍ አደጋ ይከሰትባቸዋል በተለይ ደግሞ ወደ አውስትራሊያ ወደ እስያ ሀገራት ላይ ማለት ነው። የውሃ እጥረት በጣም ባለም ላይ በጣም ከፍተኛ የሆነ ችግር ወይም ጉዳት ይዞብን ይመጣል ከጤና ጋር ከብዙ ጋር በተያያዘ። ህንድም ከፍተኛ የሆነ አንበጣ መንጋ ብዙ እርሻዎችን እንደሚያበላሽባት እሷንም ተንብያለችና አሁን እነዚህ ከተነበዩት አንጻር ተመራማሪዎቹ ሲያዩት የመሆን ፐርሰንቱ በጣም ከፍተኛ መጠን ልክ ነው የሚሉት። በቃው የሚሆን የሚጠበቅ በዚህ አመት ዓለምን ከመሰጓቸው ነገሮች ውስጥ እነዚህ ናቸው። ትልቁ ደግሞ አንድ ወረርሽኝ የሚነሳል ብላሽ ከሳይቤሪያ የሚነሳ ቫይረስ ዓለምን በጣም በስጋት የሚያጠቃ ነው በጣም በከፍተኛ መጠን የሚያጠቃ የሚጎዳ ብዙ ነገሮች የሚያበላሽ ነው ብላለች። እንግዲህ ቫይረሱ ጉዳይ ታይዞ የመጣ ነው አይደል ከዚህኛው አመትና ይሄም የሚጠበቅ ነው ይላሉና ምናልባት ጥሩ አመት አይሆንም ከሷ ትንበያ አንጻር ብለው ያነሳሉ። እነዚህ የሰጠቻቸው ነገሮች ናቸው። ሌላ ጉዳይ በዚሁ አመት ዝርዝር ከወጡት ውስጥ ያለም የህዝብ ቁጥር መጨመር በከፍተኛ መጠን ጨምሯል ተብሏል። በዚህ አመትም ያው እንግዲህ እኛንም ጨምሮም ቢሆን ያው ሰፊ ጥናት ያደርጉ እንደዚህ በእነሱ አመት መዝጊያ ላይ ነው አይደለም ብዙ ዝርዝሮች የሚወጡ። ስለዚህ አድማጮቻችን ያው ምናነሳቸው ዝርዝሮችም ከዛ ጋር የተያዙ እንደሆኑ ታሳቢ ያርጉልን ለማሳለፍ ወደዛ ብቻ ማተኮር እንደሆነ ማለት ነው። እሺ በዚህ አመት ወደ 74 ሚሊዮን የሚሆኑ ሰዎች ተጨምሯል በአለማችን ላይ ማለት ነው። ይሄም ቁጥሩ በጣም ጨምሯል ተብሏል። በአጠቃላይ እንግዲህ ወደ 7.8 ቢሊዮን የሚሆን የአለማችን ህዝብ ነው አሁን ላይ ያለው። ቻይና አሁንም ቁጥር አንድ ብዙ ህዝብ ያለባት ሀገር ናት። 1.4 ቢሊዮን ሰዎች አሉ በመያዝ ማለት ነው። ሁለተኛ ህንድም 1.38 ቢሊዮን የሚሆኑ ህዝቦች ያሉበት። ግን በዚህ ሁኔታ ህንድ በቀጣይ አመታት ቻይናን ጥላ ነው የምትሄደው ብለው ይገምታሉ። ይሄም በጣም በከፍተኛ መጠን ስለምትሄድ ማለት ነው። ሶስተኛ አሜሪካ አለች 332 ሚሊዮን ሰዎችን። ከዛ ኢንዶኔዥያ 275 ሚሊዮን፣ ፓኪስታን 238 ሚሊዮን የሚሆኑ ሰዎችን ይዘዋል። ያው እነዚህ እንግዲህ የዓለማችን በጣም ከፍተኛ ቁጥር ያላቸው ህዝቦች ይገኙባታል የሚባለው። እዚህ በዚህ በ2021 ወደ 74 ሚሊዮን የሚሆኑ ሰዎች ተጨምረዋል በዓለማችን ላይ ማለት ነው። በጣም አሪፍ። እናመሰግናለን ጊፍት። አሁን ወደ ሙዚቃ እንስማና ከዛ በኋላ ደግሞ ወደ ያዝናቸው ጉዳዮች እንግባ። ሃሽታግ ኢትዮጵያ አለን። ሃሽታግ ኢትዮጵያ ማሰብ ይችላል ስንመለስ። በዚህ ሳምንት አነጋጋ ምን ሰዎች በሶሻል ሚዲያ አወሩ የሚለውት ነው። በጣም አሪፍ። ከሙዚቃ በኋላ ኢትዮፒካሊንክ ይቀጥላል።